እሺ አመሰግናለሁ ሀብታሙና ትግስት እንደምን አመሻችሁ እንግዲህ እናንተም በመግቢያችሁ ላይ እንደነሳችሁት እንዲሁም ደግሞ ቀዳሚ በነበረው ዜናችንም እንደሰማችሁት በአፋር ህዝብ ዘንድ ታላቅ ቦታ ያለውና በተለይም ደግሞ ማህበረሰቡ የተለያዩ አገልግሎቶችን የተለያዩ የፍትህና መሰል ያስተዳደር ችግሮችን የሚፈታበት ባህላዊ ስርዓት ሱልጣኔት እንግዲህ ከዘመናት ዘመናት ሲሸጋገር ቆይቶ እስከ ዛሬው ድረስ ደርሷል ማለት ነው። ይህን ደግሞ እንግዲህ በተለያዩ ሱልጣኖች ተመርቷል። ላብነትም እንግዲህ በቅርብ የነበሩት እንኳን ብናስታውስ ሱልጣን አሊ ሚራ ማለትም ዛሬ የሱልጣን ማረጋቸውን የተቀበሉት አባት ማለት ነው እስከ 2003 ዓመተ ምህረት ድረስ ህይወታቸው እስከሚያልፍ ያገለገሉበት ሁኔታ ነበር። ከዛም አልፎ ደግሞ የሳቸው ልጅ ተተክተው ሱልጣን ሐምፍሬ አሊ ሚራ ማለት ነው እስከ 2013 ዓመተ ምህረት ያገለገሉበት ሁኔታ ነበር። እንግዲህ በ2013 ዓመተ ምህረት ሱልጣን ሐምፍሬ አሊ ሚራ ህይወታቸው ማለፉን ተከትሎ ነው ዛሬ ወንድማቸው ወይም ደግሞ የሱልጣን አሊ ሚራ ልጅ ሱልጣን አህመድ አሊ ሚራ በዛሬው ዕለት የስልጣን ሹመታቸውን የተቀበሉት ማለት ነው። እንግዲህ በመርሃ ግብሩም የተለያዩ የመንግስት የሥራ ኃላፊዎች እንዲሁም ደግሞ ከተለያዩ ሀገራት የተጠሩ ተጋባዥ እንግዶች እንዲሁም ደግሞ ዲያስፖራዎችን ጨምሮ አምባሳደሮች በተለይም ደግሞ ያው ጎረቤት ሀገር እንደመሆን መጠን የጅቡቲ የተለያዩ የስራ ኃላፊዎች ተገኝተው ነበር። እንዲሁም ባህሉን የሚያደምቁ የተለያዩ የባህል ቡድኖችም ከጅቡቲም እንዲሁም ደግሞ ከሌሎች ጎረቤት ሀገራትም የተሳተፉበት ሁኔታ ነበር። እንግዲህ ይህ የስልጣን ርክክብ የተካሄደውም ስርዓቱ በሚፈቅደው መሰረት ወይም ደግሞ ስርዓቱ በሚፈቅደው መሰረት የሁሉም ነገር የተካሄደበት ነው ያለ የስልጣን ርክክቡ ምን ይመስል እንደነበረም እንግዲህ በቦታው የቃኘንበት ሁኔታ ነበረ። በተለይም ደግሞ በማህበረሰቡ ዘንድ የሚታየው ባህሉን ከማስጠበቅ አኳያ ያለባበስ በአመጋገብ እንዲሁም ሌሎችንም ባህላዊ አለባበሱን ጨምሮ ያሳየበት ጭፈራዎቹንም ያሳየበት ሁኔታ ነው የነበረው። እንግዲህ በዛሬው ዕለት በተለይም ደግሞ ማህበረሰቡንም ለማናገር ሞክረን ነበረ። በተለይም እስከ ዛሬ ድረስ 15ኛው ሱልጣን ናቸውና በዛሬው ዕለት የተሾሙት ከ14ቱም ሱልጣኖች ዘንድ ያላገኙትን አዲስ ነገር በዛሬ በተሾሙት ሱልጣን እንደሚያገኙ ማህበረሰቡ በተለይ ያነሳበት ሁኔታ አለ። በተለይም ከዚህ ከልማት አኳያ የማህበረሰቡ ለአንድነት ከማስጠበቅ ብሎም ፍትሐዊ አሰራር ከመዘርጋት አኳያ ለአፋር ህዝብ ብሎም ለመላው ኢትዮጵያ ህዝብ የሚቆሙ ሱልጣን ናቸው ብለው እንደሚጠብቁ ነው እንግዲህ ማህበረሰቡ በተለያየ መንገድ የገለጸልን። እዛም ባለፈም እንግዲህ በመድረኩ ላይም ቀደም ሲልም እንዳነሳችሁት በተለይ ማህበረሰቡ እንደነዚህ አይነት ባህላዊ ስርዓቶችን ማስጠበቅ እንደሚገባና ከዚህ ከአፋር ሌላውም ተምሮ ደግሞ በሌሎች አካባቢ መላው ኢትዮጵያዊም እንደነዚህ አይነት አስተማሪና ለትውልድ የሚቀጥሉ ለልማት የሚቀጥሉ ስርዓቶችን ማስቀጠል እንዳለባቸው ነው እንግዲህ በዛሬው ዕለት የተነሳው ማለት ነው። እንግዲህ ሱልጣን አህመድ አሊ ሚራ አሜሪካን ሀገር ነው የሚኖሩት የነበረ በሰሞኑ ነው እንግዲህ ለዚህ ለሱልጣን ርክክቡ ወደ ኢትዮጵያ ገብተው በዛሬው ዕለት ሹመታቸውን የተቀበሉት ማለት ነው። እንግዲህ ለቀጣይም መልካም የስራ ዘመን እንዲሆንላቸው መላው መመኑ እንዲሁም ማለትም ማህበረሰቡ የተመኘበት ሁኔታ ነው ያለው። በዛሬው ዕለት እንግዲህ የነበረው የስልጣን ርክክብም ባጭሩ ይህን ይመስል ነበር።